ሰላም እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። ይያን ለቻናሉ አዲስ ከሆናችሁ Subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ዳይጀስቲቭ ሲስተም ሞጁል ዳይጀስቲቭ ሲስተም አናቶሚ ክፍል 6 ይሆናል። እስከመጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩት ተወዱታላችሁ። ውደርማቾች በዳይጀስቲቭ ሲስተም አናቶሚ ከጀመርን ካንድ እስከ 5 ቪዲዮዎችን ወደናንተ አደርሰናል። አጠቃላይ ስለ ዳይጀስቲቭ ሲስተም ኦቨርቪውን አይተናል። ላይክ አብዶሚናል ኳድራንትስ አብዶሚናል ሪጅን የመሳሰሉ ነገሮችን እንዲሁም ስለ አንቴሪየር አብዶሚናል ወል ብዙ ስትራክቸሮችን ብለድ ቪዝሎችን ነርቮችን ሊምፋቲክ ቪዝሎችን አይተናል። ከዛም ስለ ፕሮቲንም ዲፕ የሆነ ነገር አይተናል። ዛሬ ደግሞ ስለ ኦርጋኖች ምን ጀምር ይሆናል። ዳይጀስቲቭ ሲስተም ወይም አልሚንተሪ ካናል ብለን ስናወራ ከማውዝ ይጀምራል። ዘን ፋርኒክስ ኢሶፋገስ ስቶማክ ስሞል ኢንተስታይን ላርጅ ኢንተስታይን ይከተላል። ነው እስከመጨረሻው አብራችሁን ቆዩ። እንግዲህ የመጀመሪያው ኦርጋን እዚህ ጋር እንደምታዩት ማውዝ ነው። ኢንቮልቭድ ኢን ዘ ኢንጀክሽን ፕሮሰስ እንደምታዩት ይሄ ማውዝ ነው። ከዛ ፋርኒክስ ኢሶፋገስ ባለው ይሄ ነው። ከዛ ስቶማክ ጄ ሼፕድ ስትራክቸር፣ ከዛ ዶዱነም ሲ ሼፕድ ዶዱነም፣ ከዛ ኢሊየም፣ ከዛ ከኢሊየም አፔንዲክስ ሴከም አለ፣ አሴንዲንግ ኮለን፣ ትራንስቨርስ ኮለን፣ ዲሴንዲንግ ኮለን፣ ሲግሞይድ ኮለን፣ ሬክተም እና አናል ካናል ብለው ያልቃል። እነዚህ ምንድናቸው? አልሚንተሪ ካናል ኦርጋን የምንላቸው ናቸው። ሌላው አክሰሰሪ ዳይጀስቲቭ ኦርጋንስ የሚባሉ አሉ፣ እንደ ብላደር፣ ቲዝ፣ ታንግ የመሳሰሉ ነገሮች አሉ። አክሰሰሪ ዳይጀስቲቭ ግላንድ የሚባሉ አሉ፣ እንደ ሊቨር፣ ፓንክሪያስ፣ ሳሊቨሪ ግላንድ። እነዚህም ሁሉ በዚህ ሴክሽን የሚያልቅ ነው የሚሆነው። ዛሬ በክፍል 6 ማውዝ ሚል እናያለን። የመጀመሪያውን ኦርጋን ማውዝ ኢዝ ዘ ኦንሊ ፓርት ኦፍ ዘ ዳይጀስቲቭ ሲስተም which is involved in the ingestion of food. ባለፈው ፋንክሽናል አክቲቪቲስ ኦፍ ዳይጀስቲቭ ሲስተም ብለን ኢንጀክሽን፣ ዲግሉቴሽን፣ ማስቲኬሽን፣ ዳይጀሽን፣ አብዞርቬሽን፣ ሰክሬሽን፣ ፐሪስታላይሲስ፣ ዴፊኬሽን ሚል ነገር አይተናል። ስለዚህ ከነዛ ውስጥ ኢንጀክሽን መጉረስ ወይም ምግብ ወደ አፍ ማስገባት ማለት ነው፣ እዛ የሚሳተፍ ማውዝ ነው። ዲ ማውዝ ስንል ብዙ ኦርጋኖችን አክሰሪዎችን የያዘ ነውና most digestive function of the mouth reflect the activities of accessory organ የአክሰሰሪ ኦርጋኖችን ሪፍሌክት ነው። ለምሳሌ አሁን አፍ ውስጥ ምግብ እናላምጣለን chewing food ያ ማለት chew እናረጋው በቲዝ ነው። ቲዝ አክሰሰሪ ኦርጋን ነው። mixing with saliva mix ማረግ ከሳሊቫ ጋር ያ የታንግ ስራ ነው፣ እሱም አክሰሰሪ ነው። salivary glandum saliva and produce ማረጋው አክሰሰሪ ነው። to begin the process of chemical digestion begin ለማድረግ አክሰሪ ኦርጋኖችን ነው የምናየው። ስለዚህ ከማውዝ ውስጥ አሁን ኦራል ካቪቲ ፕሮፐርን ሊፕን ቺክን ካየን በኋላ ሌሎቹን ቲዝ እና ታንግ ወደ ኋላ የምናቆያቸው ይሆናል፣ አክሰሪ ጋር ማለት ነው። ማውዝ ኦልሶ ቢግን ዘ ፕሮፐርሲቭ ፕሮሰስ ባይ ዊች ፉድ ኢዝ ካሪድ ስሩ ፋሪንክስ ኤንድ ኢሶፋገስ ቱ ዘ ስቶማክ። እዚህ ጋር የሚያሳየን ምንድን ነው? መጀመሪያ ምግብ ወደ አፍ ስናስገባ ኢንጀክሽን ይባላል። ከዛ ስናላምጥ ማስቲኬሽን ይባላል። ከዛ ምግቡን ስንውጣው ፕሮፖልሽን ይባላል። ፕሮፖልሽን ወይም ዴግሉቴሽን ይባላል። ያ ማለት ምግብ ጦ በፋርኒክስ በኢሶፋገስ አድርጎ ወደ ስቶማክ ከአፍ ወደ ስቶማክ ምግብ የመጓዝ የመሄድ ሂደት ምን ይባላል? እሱ ፕሮፖልሲቭ ፕሮሰስ ወይም ዴግሉቴሽን ይባላል። ዊዝን ዘ ማውዝ እንግዲህ ያለው ክፍት ቦታ ይላል ኦራል ካቪቲ ይባላል። ኦራል ካቪቲ ኢዝ ላይንድ ዊዝ ሙከሳ፣ እንግዲህ ሙከሳ አለው ላይክ ስትራቲፋይድ ስኪማስ ኤፒቴሊየም። ይሄ ኦራል ካቪቲ ባውንድድ ባይ ዘ ሊፕ ሳንቴሪየሊ፣ ከፊት ለፊት ሊፕ አለ ከንፈር፣ ከታች እንደ ቤዝ ሆኖ ታንግ አለ፣ ከጎን ቺክስ ጉንጮች አሉ፣ ከላይ ደግሞ ፓሌት አለ፣ ሃርድ ፓሌት እና ሶፍት ፓሌት። ስለዚህ አሁን ማውዝን ወይም ኦራል ካቪቲን ስናይ ኦራል ካቪቲ የምንለው ይሄ ነው። እንደምታዩት ሊፕ የምንለው ይሄ ነው፣ ሎወር ሊፕ፣ አፐር ሊፕ። ከዛ ከሊፕ ውስጥ እንደምታዩት የነጩ ቲዝ አለ። ከዛ ይሄ ክፍት ቦታ አለ። እስከዚህ ድረስ ያለው ክፍት ቦታ ይሄ ምን ተብሎ ይጠራል? ኦራል ካቪቲ ተብሎ ይጠራል። ይሄ ኦራል ካቪቲ እንደምታዩት ከላይ ማን አለ? ከዚህ አጥንት ቦን ያለበት ሃርድ ፓሌት። ይሄ ከፊት ለፊት ያለው 2/3 ሃርድ ፓሌት ነው። ከኋላ ያለው 1/3 እስከ ኦብሌ ድረስ ሶፍት ፓሌት ነው። ከላይ ፓሌት አለ፣ ከታች እንደምታዩት ታንግ አለ። አንቴሪየርሊ ሊፕ አለ። ከጎን ቺክ አለ፣ ጉንጭ ማለት ነው። ይሄን ይመስላል። ዘን ኢት ኢዝ አንቴሪየር ኦፕኒንግ ኦራል ኦርፊስ። ይሄ በከንፈርና በከንፈር መካከል ያለው ክፍት ቦታ ኦራል ኦርፊስ ይባላል። ከኋላ ደግሞ ፖስቴሪየርሊ
The oral cavity continues with oropharynx. ከኋላ ደግሞ እንደምታዩት የፓላታይን ቶንሲል ያለበት የግድግዳው ይሄ ምን ተብሎ ይጠራል? አሰትሉ ፊት ለፊት የሚታየው የውስጠኛው ክፍል oropharynx ይባላል. Oral cavity continues with posterior oropharynx. ስለዚህ pharynx ከላይ ያለው ከዚህ ከኡቭሌ በላይ ያለው nasopharynx ነው. ከማውዝ ስትሬት oral cavity ስትሬት ያለው oropharynx ነው. ወርታች አካባቢ ደግሞ ወደ larynx አካባቢ ያለው ከኤፒግሎቲስ ጀምሮ እስከታች ያለው ላሪንጎ pharynx ይባላል. ይሄን pharynx ላይ ስንገባ ምን አይሆነም የሚሆነው? በዋናነት oral cavity አየን. oral cavity በሁለት ይከፈላል. two portion ወይም part አለ oral cavity. the vestibule end oral cavity proper. ያው oral cavity proper ምን ነው? ብዙ ጊዜ oral cavity ስንል oral cavity proper ነውና ቅድም እንዳልኳችሁ የሚከፍላቸው ማን ነው? ይሄ teeth ነው. በtooth እና በlip መካከል በጥርሳችንና በከንፈራችን መካከል ያለው ክፍት ቦታ vestibule ሲባል ከጥርሳችን ወደ ኋላ እስከ ኦቭሌ ድረስ ያለው ይሄ ምት ዋን ነው. አፋችንና ስንል ከጥርሳችን በኋላ ያለው ክፍት ቦታ oropharynx ድረስ ያለው ወይም ኦቭሌ ድረስ ያለው ያ oral cavity proper ተብሎ ይጠራል. እንዳልኳችሁ ይሄ oral cavity proper የሚባለው ይሄ ክፍት ቦታ ነው. oral cavity proper ሌላው ይሄ vestibule ይባላል. በከንፈርና በtooth በlipና በtooth መካከል ያለው vestibule ይባላል. in general oral cavity ይባላል. ይሄ ታንግ ነው. ከላይ ያለው ቦን አለ. እስከ ቦን እስከ ድረስ ያለው አርድ ፓሌት ነው. ኦቭሌ ያለች እስከ ኦቭሌ ድረስ አካባቢ የኋላ አንድ ሶስተኛው ሶፍት ፓሌት ነው. ይሄ ፓላታይን ቶንሲል ነው የምናየው ይሆናል ወደ ኋላ ላለመድገም. እንግዲህ ይሄ ነው ከላይ ያለው ይሄ ናሳል ካቪቲ ብለን እንጠራው ነው. ሁለቱም ናሳል ካቪቲም ኦራል ካቪቲም እዚህ ጋር ና oropharynx ላይ ይገናኛሉ. ከዚህ በኦቭሌ ወይም ፓላታይን ቶንሲል እና በዚህ በኤፒግሎቲስ መካከለ ያለው ክፍት ቦታ fossus ይባላል. ሶ እንግዲህ ወደ ታች ከወረደ በኋላ pharynx ከዛ ኢሶፋገስ ነው ከኋላ ይሄዳል. ከፊት ለፊት ያለው ደግሞ larynx trachea ያለ ይከተላል. ፒክቸሩን በደንብ ማየት ይቻላል. oral cavity properውን እንግዲህ ምንድነው ኢነርቬት የሚያደርገው? ቅድም እንዳልኳችሁ አሁንም የoral cavity ሆነ የማውዝ ነርቭ ከሌሎች ጋር ሊጋራ ይችላል. ለምሳሌ roof የኦራል ካቪቲ ፕሮፐርን ሩፉን ስናይ በሌላ አባባል የሃርድ ፓሌት ነው የሶፍት ፓሌት ጋር ይመሳሰላል. ነርቭም አርተሪውም ቤዙን ስናይ ደግሞ የታንግን ጋር ይመሳሰላል. ላተራል ስናይ የጉንጭ ችጋ ነው የሚሆነው እና የሌሎችን ባህሪ ይዛል. ኦራል ካቪቲ ፕሮፐር ከላይ ይሄ የሚታየው ይሄ ከላይ ያለው ሩፍ ይባላል. ከታች ያለው ፍሎር ይባላል ቤዙ የታንጉ ማለት ነው. ስለዚህ ሩፉን በምናይበት ጊዜ ሩፍ ማለት በሌላ አባባል ሃርድ እና ሶፍት ፓሌትን አየን እንደማለት ነው. ከኋላ ያለው soft palate ነው. ከዚህ ወደ ኋላ ያለው ወደዚህ ያለው ደግሞ hard palate ነው. በአጠቃላይ roof ለን ተራዋለን. ይሄን አካባቢ supply የሚያደርገው greater palatine nerve lesser palatine nerve እና naso palatine nerve ይባላሉ. ሌሎችም ይኖራሉ. nerve እና arteryዎች arrangementታቸው ተመሳሳይ ነው. ለምሳሌ ይሄ artery የሚባለው greater palatine artery ይባላል. በgreater palatine foramen አድርጎ አልፎ እንደ supply ያደርጋል. በተመሳሳይ ይሄኛው ሳይድ ለነርቭ ቢተውም ይሄኛው ለአርተሪም ቢሆን በሁለቱም ሳይድ አርተሪ ነርቭም አለ ተመሳሳይ ስም ያላቸው. ስለዚህ ፕሌት ግሬተር ፓላታይን አርተሪ ዊዝ ግሬተር ፓላታይን ነርቭ ይኖራል. እዚህ ላይ ለሰር ፓላታይን አርተሪ ቻት በለሰር ፓላታይን ፎራሚና ተወጣና ወደ ሶፍት ፓሌት ነው የምትሄደው. ለሰር ፓላታይን አርተሪ ዊዝ ለሰር ፓላታይን ፎራሚን ተመሳሳይ ነው ቻት ለሰር ፓላታይን ነርቭ አርተሪዎችን እች ግሬተር ፓላታይን ነርቭ ይሄ ነው. ግሬተር ፓላታይን አርተሪ ይሄ ነው. ናሶ ፓላታይን ነርቭ ይሄው በኢንሲሲ ፎሳ ይወጣል. ናሶ ፓላታይን አርተሪዎችን በዚህ በኢንሲሲ ፎሳ ይወጣሉች ከፊት ለፊት ካሉ ጥርሶች ወደ ኋላ ያለች በሙከስ ተሸፈነች ጉርጎ ፎራመን አለች. ኢንሲሲ ፎራመን ወይም ፎሳ ትባላለች. ፍሎር ስንል ታንግ ነው. የታንግ ዲፕ የሆነ ኢነርቬሽን ይኖረናል በሰፊው እና ያለን ታንግ ላይ. እስከዛው ድረስ ግን ፍሎሩ ሁለት አይነት ሞተር አለ. እሱን ትተን ጀነራል ሴንሴሽን አለ ሴንሰሪ ማለት ነው. ቴስት ሴንሴሽን አለ. ይሄ ሙቀት ከስካዛ የሚባል ጀነራል ዩኒትን ዲቴክት የሚያደርግልን ሊንጓል ነርቭ ነው. ቴስት መቅመስ መራራ ነው ጣፋጭ የሚለውን ነገር የሚለይልን ደግሞ ኮርዳ ቲምፓኒ ነው. ሊንጓል ነርቭ ኮርዳ ቲምፓኒን ኬሪ ስለሚያደርግ ቦዝ ሴንሰሪ ፓራሲምፓታቲክም ኢፌክት አለው. ሶ ይሄ ፍሎር ኦፍ ዘ ማውዝ ይሄን ይመስላል. ታይ ሊምፍ ቪዝልስ ኦፍ ኦራል ካቪቲ ፕሮፐርን በምናይበት ጊዜ ፍሎሩ ደምን ጨምሮ ድድ ለምንጠራው ደምን ጨምሮ ፍሎሩ ድሬንድ የሚደረገው በተለይ ከፍሎሩ አንቴሪየር ፓርቱን የታችኛውን አንቴሪየር ፓርቱን
ድሬን ያደርግልን ሰብመንታል ሊምፍ ኖድ ነው። የፍሎሩ ፖስተሪየር ፓርቱን ደግሞ ድሬን የሚያደርግልን ሰብማንዲቡላር ሊምፍ ኖድ ይባላል። ምናያቸው ይሆናል ወደ ኋላ ሊምፍ ኖዶችን። ሩፉን ደግሞ ስንሄድ ሩፍ ስንል ያው ሃርድ እና ሶፍት ፓሌት ነው ብለናል። ኢንክሉዲንግ ገም፣ ገሙን ጨምሮ አንቴሪየር ፓርት ኦፍ ዘ ሩፍ ድሬንድ ባይ ሰብማንዲቡላር ሊምፍ ኖድ ድሬን ይደረጋሉ። ፖስተሪየር ፓርት ኦፍ ዘ ሩፍ ኢዝ ድሬንድ ባይ ሪትሮፋረንጃል ሊምፍ ኖድስ ድሬን ይደረጋሉ። መጨረሻ ላይ ድሬን ኢንቱ ዲፕ ሰርቫይካል ሊምፍ ኖድ። እነዚህ መጨረሻ ላይ እዚህ አካባቢ አንገት አካባቢ ምናምን ፊት አካባቢ ያሉ ሊምፍ ኖዶች አልቲሜትሊ መጨረሻ ላይ ወደ ዲፕ ሰርቫይካል ሊምፍ ኖድ ይሄዳሉ። ከአንዳንድ ኤክሴፕሽኖች ውጭ ሰብመንታል፣ ሰብማንዲቡላር እና በሪትሮፋረንጃል ሊምፍ ኖዶች ድሬን ይደረጋል። ኦራል ካቪቲ ፕሮፐር አው ስንል እንግዲህ በዙሪያዎቹ ሌሎች ስትራክቸሮች አሉ። ሊፕ የምንለው ከንፈር፣ ችክ የምንለው ወይም ጉንጭ፣ ፓሌት የምንለው ሃርድ ፓሌት እና ሶፍት ፓሌት፣ ሩፉ እነዚህ አሉ። እነዚህን አሁን አንድ ባንድ እናያቸዋለን። አሁን አንድ ሰው አፉን የከፈተ ሰው ይሄ ቢሆን ሃርድ ፓሌት ወይም ሶፍት ፓሌት ወይም ሩፍ የምንለው ይሄ የላይኛውን ፓርት ከጥርሳችን እስከ የላይኛው ጥርስ እስከ ኦቭሌ ድረስ ያለው ሶፍት እና ሃርድ ፓሌት ወይም ፓሌት የምንለው ነው። ይሄ አፐር ሊፕ ነው። ይሄ ሎወር ሊፕ ነው። በመሀል ያለው ይሄ ቪስቲቡል ይባላል። በጥርስ እና በሊፕ መካከል ያለው ሰው ይሄ ሊፕ ራሱን የቻለ ፖርሽን ነው። ችክ የምንለው ደግሞ ጉንጭ የምንለው ይሄኛውን ፓርት እና ይሄኛውን ፓርት የውስጠኛውን ፓርት የሚነፋው ፓርት እሱ ችክ እንለዋለን። ስለዚህ አሁን ፓሌት የሚለውን ማየት እንችላለን። ፓሌት በምናይበት ጊዜ ዘ ፓሌት ፎርምስ ዘ ሩፍ ኦፍ ኦራል ካቪቲ። የኦራል ካቪቲን ሩፉን ፎርም ያደረገው ፓሌት ነው። ቅድም እያለ ነበር ኦራል ካቪቲ ፕሮፐር ሩፉ ወይም ላይ ያለው ፓሌት ጋር ካርድ እና ሶፍት ፓሌት ጋር ተመሳሳይ ነው ብለናል። በሌላ አባባል ይሄ ሩፍ ማለት ይሄ ማለት ነው። ፓሌት ሃዝ ቱ ፓርትስ ሃርድ ፓሌት እና ሶፍት ፓሌት። ሃርድ ፓሌት አንቴሪየር ቱ ሰርድን ፎርም ያደርጋል። ሶፍት ፓሌት ፖስቴሪየር ዋን ሰርድን ፎርም ያደርጋል። ግሩቭ ትራንስቨርስ ፎልዶች ያሉበት ወይም ፓላታይን ሪጌብ ለምንጠራቸው እነዚህ ያሉበት ምላሳችን ወደ ላይ በምንልክበት ጊዜ መስመር መስመር ሃርድ ፓሌት የምንለው ነው። ወደታች የምናየውን ወደታች ፖስቴሪየርሊ ደግሞ ይሄኛው ለስላሳው ፓርት ደግሞ ይሄ ምንለዋለን ሶፍት ፓሌት እንለዋለን። ዋን ሰርድ ማለት ሃርድ ፓሌት እና ሶፍት ፓሌት ይሄ የፊተኛው ሁለት ሶስተኛ የሚሆነው ሃርድ ነው። ከኋላ ያለው ለስላሳው ፓርት ሶፍት ፓሌት ነው። እስከ ኦብሌ ድረስ ያለው ሶፍት ፓሌት ብለን የምንጠራው ነው። ሃርድ ፓሌት የሚለውን በምናይበት ጊዜ ሃርድ ፓሌት ኢዝ ከቨርድ ባይ ሙከስ መምብሬን። ሙከስ መምብሬን ነው ከበር ያደረገው። ሚዲያን ሪጅ፣ ሚዲያን ራፍ ይባላል። እንደምታዩት ይሄ ሚዲያን ሪጅ ወይም ሚዲያን ራፍ ይባላል ይሄ። ሌላው 3 to 4 ትራንስቨርስ ፓላታይን ፎልድ አለ በሁለቱም ሳይድ። ይሄ ፓላታይን ሩጌ ይባላል። ይሄ እንደምታዩት ፎልዱ ፓላታይን ሩጌ ይባላል። ከጥርሳችሁ ቀጥላ የላይኛው ጥርስ በስተኋላ በምላሳችሁ ድስ ስታደርጉት ያለው ትራንስቨርስ ፎልድ ያ ምን ተብሎ ይጠራል? ፓላታይን ሩጌ ተብሎ ይጠራል። ሶፍት ፓሌት፣ ሶፍት ፓሌት ብለን የምንጠራው ከኋላ ያለው ነው ብለናል። ፋይብሮሞስኩላር ፎልድ ሰስፔንድድ ፍሮም ፖስቴሪየር ቦርደር ኦፍ ሃርድ ፓሌት። ከዚህ ከፖስቴሪየር ቦርደር ኦፍ ሃርድ ፓሌት ወደ ኋላ ያለው ይሄ ለስላሳው ፓርት ፋይብሮሞስኩላር ፎልድ የሆነ ሶፍት ፓሌት ይባላል። ኮኒካል ፕሮሰስ ሃንግስ ፍሮም ዘ ፖስቴሪየር ኢን ዲስ ኮልድ ኦቭሌ። ይሄ ኮኒካል ፕሮሰስ ሃንግ የተንጠለጠለች ለማለት ነው። እቺ ከሶፍት ፓሌቱ የተንጠለጠለች ጣት የምትመስል ወደታች ያዘነበለች ስትራክቸር ኮኒካል ፕሮሰስ ኦቭሌ ትባላለች። ሰፓሬትስ ዘ ናሶፋርኒክስ ፍሮም ኦሮፋርኒክስ። ናሶፋርኒክስን ከኦሮፋርኒክስ ሚለይልን ነው። ያ ማለት ከኦቭሊ በኋላና በታች ኦሮፋርኒክስ ነው። ከኦቭሊ ወደ ላይ ያለው ናሶፋርኒክስ ነው። ከኦቭሊ ወደ አንቴሪየር ፓርት ያለው ደግሞ ሶፍት ፓሌት ነው ማለት ነው። ሶፍት ፓሌት ዜራር ስትራክቸርስ ኦፍ ሶፍት ፓሌት ባውንደሪ ሪሌሽንሽፕ አላት። የኔ ወይ ግን ስትራክቸርስ ኦፍ ሶፍት ፓሌት በምናይበት ጊዜ ፍሮም ኦቭሊ ቱ ፎልድ ሲክስተን ፍሮም ዳውንዋርድስ። ቅድም እንዳልነው ሶፍት ፓሌት ወደኋላ ያለው ይሄ ፓርት ነው ብለናል። ኦቭሊ የምንላት ችነች ወደኋላ ከሆነ ኦራል ነው፣ ወደ ላይ ከሆነ ናሶ ነው፣ ወደፊት ከሆነ የሶፍት ፓሌት ነው። ኦቭሌች ነች። ከዚህ ሁለት ዳውንዋርድ ቱ ፎልዶች አሉ። ማንና ማን? ፕላቶ ግሎሳል አርች እና ፕላቶ ግሎሳል አርች የሚባል ይሄ አንድ ፎልድ እና ፕላቶ ፋረንጃል አርች ይሄ ሁለተኛው አርች አለ። ሁለት አርች በሌፍትም በራይትም ሁለት አርቾች ይኖርናል ወይም ፎልዶች። ፕላቶ ግሎሳል አርች የምንለው ካፋችን አንጻር ሲታይ ከፊት ለፊት ያለው ፕላቶ ግሎሳል አርች ይባላል። ከኋላ ያለው ፕላቶ ፋረንጃል አርች ይባላል። ከፊት ያለው ፕላቶ ግሎሳል አርች ፕላቶ ግሎሰስ መስልን ይዟል። ኦን ዘ ሳይድ ኦፍ ታንግ ኤክስተንድ ያደርጋል። ሂዶ በሳይድ ኦፍ ታንግ ይገባል።
ፕላቶ ፋሪንጃል አርች ከኋላ ያለው ደግሞ ፕላቶ ፋሪንጀስ መስላለ ኤክስተንድ ቱ ዘ ላተራል ኦፍ ፋሪንክስ ኤክስተንድ ያደርጋል። እንግዲህ ዋናው ነገር ይሄ ፎልዶቹ መስሎቹ እንዳሉ ነው። ላንድማርክ ነው ይሄ ሁለቱ አርች ላንድማርክ ነው። ቡቲውን ዘ ቱ አርችስ በአንቴሪና ፖስተሪ ወይም በፕላቶ ግሎሳልና በፕላቶ ፋሪንጃል መካከል ምን አለ? ቶንሲል አለ። እቺ እና እቺ ማለት ቱ ቶንሲሎች አሉ ሌፍት እና ራይት። ያ ማለት ፓላታይን ቶንሲል ተብሎ ይጠራል። ስለዚህ በሁለቱ አርች መካከል ፓላታይን ቶንሲል ይገኛል። ብዙ ጊዜ በተለምዶ ይሄ ኦሮፋሪንጃል ዙሪያው ሪንጉ አራት ቶንሲሎች አሉት። ፓላታይን ቶንሲል አንዱ ነው፣ ፔርድ የሆነው ግን ፓላታይን ቶንሲል ቶንሲል የሚል በተለምዶ ቶንሲል ለምንጠራው ፓላታይን ነው ማለት ነው። ስለዚህ ስትራክቸሮችን እዚህ ጋር በደንብ ማየት ቻላችሁ። አርተሪስ ኦፍ ዘ ፓሌት፣ ፓሌት አርተሪ ሄድበት ጊዜ ሩፍ ኦፍ ማውዝ ካየነው ጋር ይመሳሰላል። አርተሪስ ኦፍ ዘ ፓሌት ግሬተር ኤንድ ለሰር ፓላታይን አርተሪ፣ ፓላታይን ብራንች ኦፍ አሰንዲንግ ፋሪንጃል አርተሪ ወይም ፓላታይን አርተሪ አለ፣ አሰንዲንግ ፓላታይን አርተሪ ፍሮም ፋሻል አርተሪ አለ ማለት ነው። ስለዚህ አራት አርተሪዎች አሉ፣ ግሬተር ፓላታይን፣ ለሰር ፓላታይን፣ ፓላታይን አርተሪ እና አሰንዲንግ ፓላታይን አርተሪ አለን። የመጀመሪያው ግሬተር ፓላታይን አርተሪን በምንሄድበት ጊዜ ቅድም እንዳልኩት በግሬተር ፓላታይን ፎሳ አርጎ አርፎ እንደምታዩት ሰፕላይ ያደርገዋል ሃርት ፓሌቱ። ስለዚህ ይሄ ግሬተር ፓላታይን አርተሪ ይባላል። ኦሪጂኑ የሚመጣው ፍሮም ማግዚለሪ አርተሪ ነው። ግሬተር ፓላታይን አርተሪ ኢዝ ብራንች ኦፍ ማግዚለሪ አርተሪ። ሌላው ለሰር ፓላታይን አርተሪ ትንሿ ለማለት ነው። በለሰር ፓላታይን ፎራመን አድርጋ ትወጣና ወደ ሶፍት ፓሌት እና ኦቭላ ነው የምትሄደው። ይህን በተመሳሳይ መንገድ ፔርድ የሆነ ነርቭ ለሰር ፓላታይን አርተሪ ዊዝ ነርቭ፣ ግሬተር ፓላታይን አርተሪ ዊዝ ግሬተር ፓላታይን ነርቭ አብረው ነው ዲስትሪቢዩት የሚያደርጉት። ሌፍትም ራይትም በተመሳሳይ ሰፕላይ ይደረጋሉ። ለሰር ፓላታይን አርተሪ የት ነው የሚመጣ ካላችሁ ከግሬተር ፓላታይን አርተሪ። ግሬተር ፓላታይን አርተሪ ራሱ ለሰር ፓላታይን አርተሪን ይሰጠናል። ፓላታይን አርተሪ ወይም ፓላታይን ብራንች ኦፍ አሰንዲንግ ፋረንጂያል አርተሪ ከአሰንዲንግ ፋረንጂያል ተነስቶ ፓሌትን ሰፕላይ የሚያደርግ ደግሞ ፓላታይን አርተሪ የሚባላለን። ከፋይሻል አርተሪ ተነስቶ ደግሞ ፓሌትን ሰፕላይ የሚያደርግ አርተሪ አሰንዲንግ ፓላታይን አርተሪ ይባላል ማለት ነው። ሌላው ፋይሻል አርተሪ ብለናል፣ ከዚህኛው ደግሞ ማግዚለሪ አርተሪ ብለናል። ፋይሻል አርተሪ እና ማግዚለሪ አርተሪ ይዘ ብራንች ኦፍ ኤክስተርናል ካሮቲድ አርተሪ። ኤክስተርናል ካሮቲድ አርተሪ ብራንቾች ይሰጣል። ከነዛ ውስጥ ፋይሻል እና ማግዚለሪ ሁለቱ ናቸው። ሊንጊዋል አርተሪ፣ ሱፔሪየር ታይሮይድ አርተሪ፣ ፋይሻል አርተሪ፣ ሆስፒታል አርተሪ፣ ሚዲያል ፋረንጃል አርተሪ፣ ፖስተሪየር ኦሪኩላር አርተሪ፣ ማግዚለሪ አርተሪ፣ ቴምፖራል አርተሪ የሚሉ ኤክስተርናል ካሮቲድ አርተሪ ብራንቾች አሉ። ከነዛ ይመጣሉ ማለት ነው። ቬኑን ስንሄድ እነዚህ ወደ ቬን ይኖራቸዋል። ዘን ሂደው የት ያልቃሉ? ትሪጎይድ ቬነስ ፕሌክሰስ እና ቶንሲላር ቬነስ ፕሌክሰስ ላይ ሂደው ያልቃሉ። ሌላው ሊምፋቲክስ ይሄን አካባቢ ድሬን ያደርጉና ሂደው ዲፕ ሰርቫይካል ሊምፍ ኖዶች መጨረሻ ላይ ወደዛ ይገባሉ ማለት ነው። አሴንዲንግ ፓላታይን አርተሪ እንዲሁም ፓላታይን አርተሪ እና አሴንዲንግ ፓላታይን አርተሪ እዚህ አካባቢ ነው የሚኖሩት። ይሄ እንግዲህ ሶስቱ ናቸው። እዚህ ጋር ቅድም ያልኳችሁ ኤክስተርናል ካሮቲድ አርተሪ አለ። ከኤክስተርናል ካሮቲድ አርተሪ እንደምታዩት እዚህ ፋይሻል አርተሪ አለ። ከፋይሻል አርተሪ አሴንዲንግ ፓላታይን አርተሪ እዚህ ጋር ትነሳለች። ማግዚለሪ አርተሪ ይሄ ነው። ከማግዚለሪ አርተሪ ግሬተር ፓላታይን አርተሪ ይነሳል። ግሬተር ፓላታይን አርተሪ ደግሞ ለሰር ፓላታይን አርተሪ ይሰጣል። ከዚህኛው ደግሞ ከአሰንዲንግ ፋረንጃል አርተሪ ደግሞ ቀጥታ ፓላታይን አርተሪ ይሰጠናል ማለት ነው። አርተሪ ያው ከኤክስተርናል ካሮቲድ አርተሪ ይነሳሉ ማለት ነው። ቬኖች ቬን በተመለከተ ይሄ ነው። ቬኖቹ እንደዚህ ቀስቱን ተከትለው እየሄዱ እዚህ ትሪጎይድ ፕሌክሰስ ሂደው ያልቃሉ። ሊምፋቲክ ኖዶች ደግሞ ሊምፍ ኖዶች ደግሞ ከዚህ ይነሱና ቀጥታ ወደዚህ በመሄድ ይሄ ኢንተርናል ጀጉላር ቬን ነው። እነዚህ ዲፕ አረንጓዴዎቹ ዲፕ ሰርቫይካል ሊምፍ ኖድስ ይባላሉ። ከኢንተርናል ጀጉላር ቬን ነው የሚገኙት፣ ወደዚህ ነው የሚገቡት። እዚህ አካባቢ ያሉ ሊምፋቲክ ቪዝሎች ማለት ነው እና ኖዶች። ኤክስተርናል ጀጉላር ቬን አካባቢ የሚገኙት ደግሞ ሱፐርፊሻል ሰርቫይካል ሊምፍ ኖድ ሊባሉ ይችላሉ። ሶ አጠቃላይ ይሄን ይመስላል። ነርቭስ ኦፍ ዘ ፓሌት፣ ነርቭ እንግዲህ ሞተር ፓርቱን መስሉን ሰፕላይ የሚያደርገው ቫገስ ነርቭ ነው እና ማንዲቡላር ብራንች። ሶ ቫገስ ነርቭ ሰፕላይ ያደርገዋል በዋናነት። ሰንሰሪ ግን እንግዲህ ሶስት አክሽኖች አሉት፣ ሞተር፣ ሰንሰሪ እና ሴክሬተሪ። ሰንሰሪ ፓርቱን ደግሞ ሰንሰሪ ፓርቱን ግሎሶ ፋረንጃል ወይም ክራኒያል ነርቭ 9 እሱ ሰፕላይ ያደረገ። ሌሎቹ ተጨማሪ ነርቮች ግሬተር ፓላታይን ነርቭ አለ፣ ቅድም ግሬተር ፓላታይን አርተሪ ጋር እያያዝኩት። ግሬተር ፓላታይን ነርቭ ሀርድ ፓሌቱን ሰፕላይ ያደርጋል። ለሰር ፓላታይን ነርቭ ሶፍት ፓሌትን ሰፕላይ ያደርጋል። ቶንሲልን ሰፕላይ ያደርጋል። እንደገና ኦቭሌን ሰፕላይ ያደርጋል ለሰር ፓላታይን። ናሶ ፓላታይን ነርቭ
እሱም እንደዛው አዛ አካይ ሰፕላይ ያረጋል ፓሌትን ሶ እነዚህ ናቸው ኖርማሊ ግሬተር ፓላታይን ለሰር ፓላታይን እና ሶ ፓላታይን ነርቭ ኦልሬዲ ኦሪጅናቸው ማክሲለሪ ነርቭ ነው ግን ሂደው ኦልሬዲ የሚነሱት ትሪጎ ፓላታይን ጋንግሊያ ላይ ይነሳሉ ፓራሲምፓታቲክ ይሄ ሰክሬተሪ ደግሞ ፓራሲምፓታቲክ ነው ሶ ፓራሲምፓታቲክ ቱ ዘ ፓላታይን ግላንድ ፍሮም ትሪጎ ፓላታይን ጋንግሊያ ከትሪጎ ፓላታይን ጋንግሊያ የሚነሳ ፓራሲምፓታቲክ ፓላታይን ግላንዱን ሰፕላይ ያደርጋል ሰክሬተሪ አክሽን ይኖረዋል ሊፕን ኔክስት ምን አይነም የሚሆነው አሁን ያወራነውን ስነድ እዚህ ጋር እንግዲህ ጋንግሊያ አለ ሱፔሪየር ሰርቫይካል ጋንግሊያ ከዚህ የሚነሳ ብለድ ቪዝል ተከትሎ መሄድ አለ ይሄ ዲፕ ፒትሮዛል ነርቭ ይባላል ፖስት ጋንግሊዮኒክ ሲምፓታቲክ ነው ከዚህ ጋር ደግሞ ግሬተር ፒትሮዛል ነርቭ ይባላል ፕሪጋንግሊዮኒክ ፓራሲምፓታቲክ እና ስፔሻል ሴንሰሪ ቴስት ሴንስ የሚያደርግ ነርቭ ነው ሁለቱ ሂደው የት ይገባሉ በትሪጎይድ ካናል አድርገው ቀጥታ ሄደው ትሪጎ ፓላታይን ይሄን እንግዲህ ትሪጎ ፓላታይን ጋንግሊያ የምንለው ይሄ ክቡ ነው ሂደው እዛ ይገባሉ ማክሲለሪ ነርቭ እንደምታዩት ይሄዳል እነዚህ ብራንቾቹ እሱ ናቸው ግን እዚህ ጋር ትሪጎይድ ጋንግሊዮን ጋር ፎርም ያደርጋል ትሪጎ ፓላታይን ጋንግሊዮን በኋላ እንደምታዩት እዚህ ጋር ይሄኛው ና እስከዚህ ድረስ ከርቭ እስከሚያደርግ ድረስ ናሶ ፓላታይን ነርቭ ይባላል የታችኛው ግሬተር ፓላታይን ነርቭ ይባላል እቺ ትንሿ ደግሞ ለሰር ፓላታይን ነርቭ ትባላለች በለሰር ፓላታይን ፎራመን አድርጋ ሶፍት ፓሌትን እና ኦቭሊን ሰፕላይ ታደርጋለች እንደምታዩት ይሄን ይመስላል ሶስቱ ናሶ ፓላታይን ነርቭ ለሰር ፓላታይን ነርቭ ግሬተር ፓላታይን ነርቭ የሚባለው ይሄ ነው አጠቃላይ ስለ ነርቭ ፓሌት ነርቭ አርተሪ ሊምፋቲክ ድሬነጅ ይሄን ይመስላል ስለ ሊፕ እና ቺክ እና ሌሎችን ኔክስት ክፍል 7 ምናየው ነው የሚሆነው እንግዲህ ዳርማቶቻችን የዛሬ ቪዲዮዎችን በክፍል 6 ይሄን ይመስላል ያላያችኋቸው ቪዲዮዎች ካሉ ከስል ሊንክ አለላችሁ መመልከት ትችላላችሁ ወይም ውስጥ ገብታችሁ ቪዲዮስ ፕሌሊስት ጋር ብዛት ያላችሁ ቪዲዮዎች አሉ ማየት መመልከት ትችላላችሁ እንዲሁም አዲስ ከሆናችሁ ለቻናላችን Subscribe በማድረግ አባል ሁኑ ቶሎ ቶሎ መረጃ እንዲመጣላችሁ የኖቲፊኬሽን ደወል መጫን ያስፈልጋል ዱደርማዝ ሳዳመታችሁ ከልብ ያመሰግናለሁ በሌላ ቪዲዮ ወይም በጤና በተለያየ ጤና መረጃ እስክንገናኝ ሰላም ቆዩም